بسم آب وولد ومنفس قدوس أهدو أملاك آمين باهران بقبس اسكندريا بتبالج بوتا بقدوس ميكايل سنبت سراج بيتا كريستياني مياغلق قلنا اقزياب فيرني ميفرا عند دق سوي نور نبر مستوم እግዚአብሔርን የምትፈራና እጅግ አድርጋ የምትወድ ደግ ሴት ነበረች። እነዚህ ሁለት ደጋግ ሰዎች የወሩ በቅዱስ ሚካኤል በዓል በተለይም በሰኔ 12 እና በኅዳር 12 ቀን በታላቅ ክብር የሚያከብሩ ለተቸገሩና ለተራቡ ሁሉ የሚያበሉና የሚያጠጡ ነበሩ። ታዲያ ከጎረቤታቸው የሚኖር በጣም ሀብታምና በሀገሩ የከበረ ነጋዴ ነገር ግን እግዚአብሔርን የማያውቅ ሰው ነበር። ይህ ሰው እነዚህ ደጋግ ሰዎች በቅዱስ ሚካኤል ቀን የሚያደርጉትን ዳህና ለችግረኛ የማብላትና የማጠጣት ሥራ እያየ ይሳለቅባቸው ነበር። የሚያደርጉት መልካም ሥራ ከእግዚአብሔር ብዙ በረከትና ጸጋ እንደሚያሰጥ ቅዱስ ሚካኤልም እንደሚባርካቸውና እንደሚረዳቸው ይሃብታም ነጋዴ ስላላወቀ ገንዘባቸውን በሜዳ ይጣሉትና ያባከኑት እየመሰለው ይገረም ነበር። እዚያ ደጋግ ሰዎች ግን ይህን መልካም ስራቸውን ሳያቋርጡ በትጋት በየወሩ እየፈጸሙ ሲኖሩ ይህ ደግ ሰው ከዚህ ዓለም በሞት የሚለይበት ጊዜ ደረሰ። ለሚስቱም እንዲህ ብሎ ነገራት፣ የተወደድ ሽህቴ ሆይ በጎ ሥራን ከመሥራት ለድሃና ለችግረኛ ከመስጠት ቸል አትበይ። ቅዱስ ሚካኤልንም በዓል በየወሩ ማክበርን አታቋርጪ። በተለይ በኅዳር 12 እና በሰኔ 12 ቀን በታላቅ ክብር አክብሪ በማለት አደራ ሰጥቷት በሰላም አረፈ። ይህች ደግ ሴት በዚያን ጊዜ ጸንሳ የመውለጃዋ ጊዜ ቀርቦ ስለነበር መጥመጥቶባት ለመውለድ ጭንቅ ላይ ሆና እንዳለች እንዲህ ብላ ጸለየች፣ መልአኩ ቅዱስ ሚካኤል ሆይ ስለኔ ከእግዚአብሔር ዘንድ ለምንልኝ አንተ ባለሟልነት የተሰጠህ ነህና እያለች ጸለየች። ወዲያውኑ ቅዱስ ሚካኤል ወደ እርሷ መጥቶ ወደ ቤቷን በገባ ጊዜ ቤቷ በታላቅ ብርሃን ተመላ። ከጭንቋም ፈጥና ድና መልኩ ያማረ ወንድ ልጅን ወለደች። መልአኩም ይህን ሕፃን ባረከው። ለእናቱም እንዲህ አላት፣ ይህ ሕፃን እግዚአብሔር የሚወደውና እኔም እጠብቀውና አረዳውም ዘንድ በዘመኑ ሁሉ ከእርሱ አልለይም። ባደገም ጊዜ በጎረቤትሽ የሚገኘውን ሀብታም ሰው ሀብት፣ ንብረት፣ ወርቅና እርሻውንም ሁሉ የሚወርስ ይሆናል በማለት ነገራት። ከእርሷ ተለይቶ ሄደ። ያም ሀብታም ሰውዬ ደግሞ ቅዱስ ሚካኤል ሲመጣና ቤቱ በታላቅ ብርሃን ሲጥለቀለቅ ምንድን ነው ብሎ ከቤቱ ተጠግቶ ስለነበር ቅዱስ ሚካኤል የተናገረው ስለ እርሱ መሆኑንና ሕፃኑ ሲያድግ ሀብትና ንብረቱን እንደሚወርስ ሰምቶ በጣም አዘነ፣ እጅግም ተበሳጨ። ከዚያ ቀን ጀምሮ ሕፃኑን እንዴት መግደል እንደሚችል ዘዴ ይፈልግ ጀመር። እግዚአብሔር በቅዱስ ሚካኤል ጸሎት ከክፉ ነገር ሁሉ እንደሚጠብቀውና እግዚአብሔር የተናገረው መፈጸሙ እንደማይቀር ይህ ሰው ፈጽሞ አልተረዳም ነበር። ይህም ሕፃን አደገ፣ 10 ዓመትም ሆነው። በዚያን ጊዜ በሀገሩ ችግርና ራብ ሆነ። እናቱም የሚደርስላት የሌላት ስለነበረች በጣም ተቸገረች። በዚያን ጊዜ ይህ ሀብታም ሰው ለሚያስበው ክፉ ሐሳብ ጥሩ ምክንያት ስላገኘ ደስ እያለው ወደ እርሷ ቤት ሄዶ እንዲህ አላት፣ አሁን ችግርና ረሃብ ሆኗል። ስለዚህ ልጅሽን ስጭኝና እኔ እንደ ልጄ የሚያስፈልገውን ሁሉ እያደረግሁለት በእንክብካቤ አሳድገዋለሁ። ላንቺም ለችግርሽ የሚሆን ብዙ ገንዘብና ወርቅን እሰጥሻለሁ አላት። እሷም መልአኩ ይህ ሕፃን
የአብታሙን ነጋዴ ሀብት ይወርሳል ያላትን አስታውሳ እንደ ልጅ ካሳደገው ሀብቱን ያወርሰዋል ብላ በደስታ ልጇን ሰጠችውና ብዙ ገንዘብና ወርቅን ተቀበለች። ያ ሀብታምም እጅግ በጣም ደስ አለው። አሁን የምፈልገውን ሁሉ አደርጋለሁ፣ ከጄ ማን ያስጥለዋል በማለት ተደሰተ። ከዚህ ሕፃን ጋር ቅዱስ ሚካኤል እንዳለና እንደሚጠብቀው አላወቀም። ወዲያውም ፈጥኖ ብረት ወደሚሠራ አንጥረኛ ጋር ሄዶ በሕፃኑ ቁመት ልክ የሆነ ሳጥን ይሠራለት ዘንድ ጠየቀው። ብረት ሰሪውም ብዙ ገንዘብን ስለሰጠው ቶሎ ሰርቶ ሳጥኑን ለሀብታሙ ነጋዴ ቤቱ ድረስ አመጣለት። ሀብታሙም ሰው ልጁ አውቆ እንዳይጮህና እናቱም እንዳትሰማ በምን ዘዴ የተሠራው ሳጥን ውስጥ እንደሚከተው ማሰብ ጀመረ። በኋላም አንድ ዘዴ መጣለት። ከዚያም ሕፃኑን ጠርቶ ይህን ሳጥን ቁመቱ ምን ያህል ነው? እስቲ ግባ እናተኛ፣ ካንተ ቁመት ምን ያህል እንደሚረዝም ልየው በማለት ልጁም በዘዴ ከሳጥኑ ውስጥ አስገባው። ልጁም ገብቶ ሲተኛ ሀብታሙ በፍጥነት ላዩ ላይ ዘጋበትና ቁልፉን ቆልፎበት ሲጨልም ሰው ሳያየው ተሸክሞ ወስዶ ከትልቅ ባህር ውስጥ ጨመረው። የሳጥኑንም መክፈቻ ቁልፍ አብሮ ወደ ባህሩ ወረወረው። ከዚያም በኋላ የሀብታም ነጋዴ ሀብቴን የይህ ዕዳ ልጅ ሊወርሰኝ፣ በቃ ከእንግዲህ አረፍኩኝ፣ ይህማ ህልም ነው እያለ በጣም እየተደሰተ ወደ ቤቱ ተመለሰ። ነገር ግን በእግዚአብሔር ፈቃድ በቅዱስ ሚካኤል ጥበቃ ያ የብረት ሳጥን ሳይሰጥም በባህሩ ላይ እየተንሳፈፈ ወደ ሩቅ አገር ከምትገኝ የባህር ዳርቻ ደረሰ። በባህሩ አካባቢም አንድ በግ ጠባቂ በጎቹን አሰማርቶ እየጠበቀ ነበር። ይህ ሰው ሳጥኑን ባህሩ እየገፋው ሲመጣ ተመለከተ። ፈጥኖም ተነሳ። ይህ ወርቅ፣ ገንዘብ ወይም የከበረ ማዕድን መሆን አለበት፣ ይህን ጊዜ ነጋዴዎች ባህር ሲሻገሩ ገብቶባቸው ነው በማለት አስቦ ወደ ሳጥኑ እየሮጠ ሄደ። ባህሩ ውስጥ ገብቶም ሳጥኑን አውጥቶ ሰው እንዳያይበት ተሸክሞ ወደ ቤቱ ወሰደው። ቤቱም ሲደርስ ለመክፈት ቸኮለ፣ ነገር ግን መክፈት አልቻለም። ከዚያም በጎቹን በሜዳ እንደተዋቸው ትዝ ሲለው እንደገና ወደ ባህር ዳሩ ተመልሶ በጎቹን ሰብስቦ ለምሳውም በአሳ ማጥመጃ አሳ አጥምዶ ወደ ቤቱ ተመለሰ። ከዚያም አሳውን ለመጥበስ ሲዘጋጅ ሆዱን ሲቀደው ከአሳው ሆድ ውስጥ ቁልፍ አገኘ። በግ ጠባቂው በጣም ተገርሞ ወደ ሳጥኑ ሄዶ ቢሞክረው ተከፈተ። መዝጊያውንም ቢያነሳው የሚያምር ወንድ ልጅ አይኑን ቁልጭ ቁልጭ አድርጎ ሲመለከት ፈጽሞ ደነገጠ። ልጁም በጣም የሚያምር ስለነበር በጣም ደስ አለው። ከሳጥኑም አውጥቶ አቅፎ ሳመው። ከዚያም ከባህር ውስጥ ስላገኘው ስሙን ባህራን ብሎ ጠራው። ከዚያችም ቀን ጀምሮ እንደ አባት እየተንከባከበው ባህራንም እንደ ልጅ እየታዘዘውና እያገለገለው በደስታ መኖር ጀመሩ። ባህራን ቅዱስ ሚካኤል ከእርሱ ጋር ስለነበረ የሚሰራው የሚያደርገው ሁሉ ያማረ ይሆንለታል። በግ ጠባቂውም ባህራንን ካገኘ ጀምሮ በጎቹ በዙለት፣ በቤቱ በረከት የሞላለት ስለሆነ ባህራንን በጣም ይወደው ነበር። በእንዲህ ሁኔታ እየኖሩ ከብዙ ዓመታት በኋላ ያ ሀብታም ነጋዴ ለንግድ ወደ ሩቅ አገር ሲሄድ ወደዚያች አገር ሲደርስ በመንገድ ላይ መሸበት። ወደ በግ ጠባቂው ዘንድ ደረሰና ወንድሜ ሆይ
بانت زند ما دربت بنور تاسادرين زند لمن هالو يهم بتادر قلن بزو غنزب ست هالو هالو بقت أباكيوم الشبلو ودبيت واسقباو يا هابتام نقاديم قبتو تك أمتا بقت أباكيوم ينقداو نقرن ديات البهران انتقراو بهرانم عبيت أباتي بلو متا بقت أباكيوم ينقداو نقرن ديات ابنقراو السم الشبلو وهامتتو يا هابتامو نقرات بوچرسه كزيان بقت أباكيون دقنا بحران انترتو لنقداو يمبلان ديامت عالت عززو كزيان قيزي يا هابتام نقادي يلجوسم من مالت اندهون اسل اقرمو بقت أباكيون انتا واندمي يلجوسم ترقوم من دنو بمالت تأيقو بقت أباكيون أهون قول ماسا هونو يمتايو يهوتات إنا هزان هونو بسات انتكتو ببها روز تطلوا قنشو وسجا سادكو تلجينو سمونم كبهار سلاقن يوتنو بهران بجيت الروت بمالسي نقرو يهبتام فجس مودن قطع لما رقا قطم لما هونو يكهون مني هالقزي هونو علاله بقت أباكيوم ودها عرات تامت قدما بمالت ملسلت يا هابتام لقدلو وده بحريت عالو بلاتينا مهونونا وقع سلزهم اهو الليلا يمي قلبت انكفو عصاب سيامت عنا سيور دادره بنقام قيزي لبقت أباكيو انت واندمي ندولاس چكره ببيتي عندك عرس اتشيمت اتشالو ليلي تاني اتشينو تزيالين سلازيهم يهن اللي جهن انديامت عالين بتلك اللين اجيك بزو غنزة بسات خالي اوالو باك تباكيوم سلا غنزة ببزات دس سبلوت بحاران انترتو يهي تكبرسو بيتو هيده يرساو نقاطا مت عالي الزند ودا بيت سوو چو ملك تادرسات ملس عالي حالو بحاران بدستاشالي باك تباكيوم እግዚአብሔር በመንገድህ ይጠብቅህ በሰላምም ያግባህ ብሎ መርቆ ላከው። ከዚህ በኋላ ያ ሀብታም ነጋዴ እንዲህ የሚል ደብዳቤን ጻፈ። ይህንን መልእክት ይዞ ወደ አንተ የሚመጣውን ስሙ ባህራን የተባለውን ጎልማሳ መልእክቱን እንዳደረሰ ፈጥነህ ግደለው፣ ገድለህም ደብቀህ ቅበረው። نيس كم ملسم درس يهنن مستر معنم من دايوك يميل لشومو صفو السننا شومو يميتو عوكو باتن ملك تاتمو لمنقاد يميون سنك ساتو لكو بحرانم عباتون سموت تسألو تادرگو ملك تون لما درس يفت انا منقادون جمره بزوم كتاقوازا وحالا ودا هابتامونا ناتو اگر لمدرس تنش سيكارو يمي رداونا يمي تبك او ملعاك كدوس ميكايل ينغوس بالموال مسلو ودرسو درسنا بحرانن وديتن دمهير تأيك او بحرانم ودا بيتاچن امت انگدا ودا بيتو هنن ملك تندادر سلت زند عباتي لكوين اوالو كدوس ميكايلم السياس كو ملك تدبداب بيست انيالو ارسوم لما نمن دال ست تازجالو اي هونم مالا بحراني ميان نگاگرو يكزافير ملاك مهونونا لاوكم قدوس ميكايل اشي دبداب بيوناسا ينيالو بحرانم كگرماونا ينگوس بالموال سلمسلو فرتو ودرسو تقادر قواسا يو ملاكم فالبت بزيان جيزي يا يقدال يميلو ملك تدم سسو يهنن ملك تيزو ودان تيم متعون وطات عندوان لجين عقابوت بدور ياللون رشاين اهلون ببيت ياللون قنزبين ورقون الناكبتون خلو بتقلال لون برتين خلو بمولو ورشو اللو
እኔም በሄድኩበት ሀገር የምቆይበት ጉዳይ ስላለኝ እንዳትጠብቁኝ። ስለዚህ በእኔና ባንተ መካከል የምንተዋወቅበትን ምልክት አድርጌበታለሁ በሚል ጽሑፍ ተለወጠ። ከዚያም ባህራን ይህንን መልእክት ይዞ መንገዱን ቀጠለና ከዚያች አገር ደረሰ። ወደ ሀብታሙም ቤት እየጠየቀ ሄደ። ወደ ቤትም ገባና የተላከውን መልእክት ለሹሙ ሰጠው። ሹሙም ደብዳቤውን ተቀብሎ አነበበ። የታተመበትንም ማኅተም እውነተኛ መሆኑን አረጋገጠ። አሽከሮቹንም ሰብስቦ ጌቶች መልእክት ልከዋል፣ ስለዚህ ሁላችሁም በቶሎ ያማረ ሰርግ እንዲሆን የሚበላ የሚጠጣውን አዘጋጁ በማለት ትእዛዝ አስተላለፈ። ከዚያም ባህራን የሀብታሙን ልጅ እግዚአብሔር እንዳዘዘው በቤተ ክርስቲያን ሥርዓት በሥርዓተ ተክሊል አጋቡት። ሰርጉም እስከ 40 ቀን ድረስ በደስታ ከበሩ። ከሰርጉ በኋላ ያ ሀብታም ነጋዴ ከሄደበት አገር ንግዱን ፈጽሞ ሲመለስ ወደ ቤቱ አካባቢ ሲደርስ የከበሮና የልልታ ድምፅ ሰማ። ከዚያም አንድ መንገደኛ ይህ የምሰማው የደስታ ድምፅ ምንድን ነው ብሎ ጠየቀው። ሰውየውም እንዴ፣ ምን ነው ጌታው፣ ደስታውማ ያንተ አይደል እንዴ አለው። ያም ሀብታም አልገባውም። ምንድን ነው የምታወራው? እኔ ገና ከንግድ እየተመለስኩ አይደለም እንዴ ቢለው፣ እሱማ ነው፣ ነገር ግን ካንተ ዘንድ መልእክት ይዞ ለመጣው ባህራን ለተባለው ጎበዝ ልጄን ዳሩለት ባልከው መሰረት ሰርጉን አክብረው ሰንብተዋል። አሁንም የሚሰማህ የሰርጉ ደስታ ድምፅ ነው አለው። ያም ሀብታም ነጋዴ ፈጽሞ ደነገጠ። ከድንጋጤውም የተነሳ በመጮህ ከተቀመጠበት ፈረስ ላይ ወደ መሬት ወደቀ። ከጎኑም የታጠቀው ሰይፍ በሆዱ ላይ ተሰክቶበት በክፉ አሟሟት ሞተ። ከዚህ በኋላ ባህራን ከልጅነቱ ጀምሮ ያልተለየውን በባህር ውስጥ ሲጣል የጠበቀው የተንከባከበውን አባት ሰጥቶ ያሳደገውን በመንገድም በንጉሥ ባለሟል አምሳል የተገለጠለትና የሞቱን ደብዳቤ ወደ ሕይወት የለወጠለትን ቅዱስ ሚካኤል እንደሆነ አወቀ። ስለዚህም በየወሩ የቅዱስ ሚካኤል በዓልን ማክበር አላቋረጠም። እንዳውም በቅዱስ ሚካኤል ስም በከበረ ድንጋይና በውድ ጌጥ ቤተ ክርስቲያንን አሰርቶ በውስጧም የቅዱስ ሚካኤልን ስዕል አሰርቶ አስቀመጠ። ስዕሉም የታመሙትን በመፈወስ ብዙ ተአምራትን ያደርግ ነበር። ባህራንም በዚች ቤተ ክርስቲያን እስከሚሞት እግዚአብሔርን እያመሰገነና ቅዱስ ሚካኤልንም እያገለገለ ኖረ። በመጨረሻም ከዚህ ዓለም በሞት ተለየ። እንደ እናትና አባቱ በቅዱስ ሚካኤል ጸሎትና ልመና ፍጹም መንግሥተ ሰማያትን ወረሰ። ልጆች፣ በጣም ደስ የሚል ታሪክ ነው አይደል? ይህ ታሪክ ድርሳነ ሚካኤል በሚባለው የቤተ ክርስቲያናችን መጽሐፍ ውስጥ ተመዝግቦ ይገኛል። ልጆች፣ ከባህራን ታሪክ ምን ተማራችሁ? እኛ ታዛዥ ከሆንን ሰዎች ከሚያደርግቡን ክፉ ነገር እግዚአብሔር እንደሚያድነን፣ መንገድ ስንሄድ ጸሎት አድርገን መነሳት እንዳለብን፣ እግዚአብሔር የምንፈልገውን ነገር ሲሰጠን ሲደረግልን እኛም ለተቸገሩና ለድሆች ማሰብ እንዳለብን ተማራችሁ አይደል? ሀብታሙ ነጋዴ እግዚአብሔር የላከውን ቅዱስ ሚካኤል ያለውን ሳያምን በራሱ ጉልበት የሚፈልገውን ለማድረግ ቢነሳም ማድረግ ግን አልቻለም። ሊገድለው አስቦ ደግሞ ላሳድገው ነው ብሎ ውሸትን ተናግሯል። መዋሸት መጥፎ እንደሆነ ተማራችሁ አይደል? በሰው ላይ ክፉ ነገርን ለማድረግ ማሰብ መልሶ ራሳችን እንደሚጎዳን መረዳት አለብን። መልካም ነገር ማሰብና መልካም ነገር ማድረግ ብዙ በረከትንና ጸጋን ያሰጣል። ስለዚህም ሕፃናት፣ እናንተም በጎ ነገርን ለማድረግ የምትሹ
ملكام لجوش لمون تشكرا دموشي يكزاه بير چرنت يكدوس ميكايل تبقى عيل لين.